እየጠጣሽ ስትይ የምቀኛውም ለሸረኛውም እና ሞሪ ሽይ ብቻ ሆና እኔ ዝንቲ እኮ ቤቴ ሞልቶ የተትረፈረፈ ስለሆነ ምቀኛ ሰገኛል። አንቺ ደግሞ ቀንና ለግት እየሰራሽ በረፍት ቀንሽ እየሰራሽ በሰንበት እየሰራሽ ቤት ስላልሞለ ምቀኛ ሰገኝ። ለምን ወጣ ብለሽ እንደኔ ስራ አሰሪም ቁጭ ብለሽ ቡና እየጠጣሽ ታጭ እንደኔ ወጣ ብለሽ ስራ መስራት ይዛ በቃ ከብሁ በፊት ግን እሷ እንዴት ብስምቀኝ ነው እንደዚህ አይነት ንግግር የምትናገረኝ? አሁን በእሷ ቤት ተመራለች አይደል? ተመራ ሞታለች። ሙትቻ ምን ይስቃል? እንዴ ነው ቃየሽ አይደል? ይኸውልሽ አጎትሽ ምንን እንደዚህ ነው ብድግን ነው የሚያደርገኝ። ምን ማለት ነው? ለማለት ፈልገ ነው? እኔ ዝናሽ የቢሮ ሰራተኛ መሆን አቅቶኝ ነው ነው? እንግዲያውስ ጥሩ፣ በአጭር ጊዜ ውስጥ እንተያያለን። እንዴት? ያቋረጥኩትን ትምህርት ቀጥላለሁ። ከዛማ አቁሚ። ይሄ ትምህርት ምናምን የምትይው ነገር ታቆሚያለሽ። ቆይ ዝም። እኔ አገር ለአገር እየዞርኩኝ ስሰራ ቤቱ ማን ያስተዳድረው? እና የማንም የመንግስት ሰራተኛ የቤቱን መሬት እያለ ሲሰድበኝ ነው እንዴ? እንዴ የማንም መዘባበቻ ነው እንዴ? በቃ አሁን ጭቅጭቁን ተይና የምበላው ነገር አቅርቢ። ምንም ምግብ አልሰጠም። ለዚህ መፍትሄ ልታመጣልኝ ይገባል። አረ በባህል ምድር እባክሽን ጾሜን አታሱ። ምንም የማውቀው ነገር የለኝም። ማንም እየሰደበኝ አይኖርም። አሁን ጥንቅር ይበል። ለምደ አለ እኮ የምትሄድበት ይህ በቃ እኔ ግን ምታያለን በርስ ቆራቆር ምን አለ በሩ ምትከፍችልኝ? እውነትሽን ነው። እኛ የቤት እመቤቶች እኮ ስንዞር ስለማንኖር ቢዚዎች ነን፣ ስራ ይበዛብናል። እሺ እጆን ሳንጨረስ የምን ሰራተኛ መሆን ብርቅ መሰለሽ እንዴ? ወገኛ እኔ እንደውስ ከመቼ ድረስ ነው ከዚህ ሰትዮ? እኔ አንተ እኔ በሩ ይሄን ያህል ሰዓት እያንኳኳ ለምን በር አትከፍትልኝም? እኔ እየተጣጠብኩኝ አልሰማሁም። ፍቅር ለምን አልሰማሁም? ዲኔ ዘላለም በዚህ ሰትዮ መሳደብ አለብኝ እንዴ? ምን ተናግራሽ ነው እንደዚህ ተናደርሽ? ምን ተናግራሽ እንዴ? ሰዋታ ቤትሽ ስለማይሞላልሽ አለችኝ። ስገባ ደግሞ ከልካላ የመንግስት ሰራተኛ ብላ ሰደበችኝ። ከዚህ በላይ መማታት አለብኝ እንዴ? ለትመታኝ ነው እንዴ? እሺ እኔ ምን ማድረግ እችላለሁ? ለባልየው ንገሯ። ሄድና ሚስትህን አንድ በላት፣ ውሻን ያዝልን እሰርልን ብለህ ንገሯ። በቃ እኔ ደውዬ እኔ አንቺ ደስ ይበልሽ ደውዬ በስልክ አይደለም በአካል ሄደህ ንገረው ነው የምልህ። ሰውየውን አይተኸው ነው እንዴ? የት ነው የምትለው? ና ቁጭ ሰውየውን አይተዋል እንዴ? ምን እንደሚያክል እኮ በቃ ጠነ ጠጅ ነኝ አለች። አረ እንዴ አረ ቁጭ አለ ወንድ እኮ ነኝ። አረ ሰውየው እንዴ ምን ሆነሽ? አለ አትጮህብኝ። በቃ እንዴ ወንድ እኮ ነኝ እኔ። ያንቀሽ ነው እንዴ? ወንድ አዎ ወንድ። ዝናሽ እራሱ ፍቅሩን አናግረው ብላኝ እኮ ይላከች። ሁለታችንም በሚስቶቻችን የተላክን አምባሳደሮች ሆነን ወለኛ። ታዲያሳ እኛ ወንዶች ወደን ነው የምንጠጣው? ሴቶቹ ቀን ሲሉት የነበረውን ነገር ያለ መስማት ጦርነቱን በእኛ ላይ ካወጁ በኋላ የጀበና ቡናቸውን ጥደው ዞሮ መገናኘታቸው ይቀር። ትክክል። ሴቶቹ ቀንም ሙሉ አብረው ስለሚውሉ ጠባቸው ፍቅራቸውም እነሱ ቅርብ ናቸው። እኔ እናንተ ግን ሰላም ነው። እኔ ገርማል በሴቶች ጥል ማለ መግባት ተፈጥሮ ያለ። ስለዚህ የሴቶቹ በሴቶች ልታል እኔ እናንተ ሰላም ነው። አዎ ግን ሁሉንም ነገር እንደተነጋገርን በእነሱ ፊት ማስመሰል አለብን።
እንዴ? እኔም ከነገ ጀምሬ ራሴን ለለውጥ አዘጋጀ። ከመቼ ወዲህ ነው ያንተ ስካር? አንተ ና ግባሽ። ቆይ አናግሬዋለሁ አላልክም ነበር? እና ብታናግረው እሷ እንደዚህ ከፍ ዝቅ አድርጋ ትገላምጠኝ ነበር? አናግሬዋለሁ አልኩሽ እኮ። አሁን ቸኩያለሁ። እሺ ልሂድ። ኧረ ስትይኝ የቤት ሰራተኛ መስላለሁ እንዴ? አዎ አንተማ ምን ታደርግ፣ ስትገባና ስትወጣ ኩሽና ተደፍቼ ስለምታገኘኝ አንተም አታመሰግነኝም፣ እሷም የቤትም በቤት እያለች ሰድበኝ። ዝም አረባክሽ አረባክሽ ስለፈጠረኝ ዝም ልክ ነው። አንተ ስለማታከብረኝ ነው። ቆይ ቆይ ለምን ረጋቴ አናግሬዋለሁ አልኩ። ምንም አላናገርከውም። ብታናግረው ኖሮ ምላሽ ይኖር ነበር። እየገላመጠች ነው፣ አላሳገስክልኝም። አረባክሽ ተረጋግ። የልጆች እናት አይደለሁም እኔ? ለምን አታከብረኝም? እሺ እንዴሽ አረ ምስተር አይደለሁም እንዴ? አረብኛ ዲዮኒ ለማሳበር ነው እንዴ? አንተ ለምን አታስከብረኝም? ድነገርኩት አልኩኝ እኮ። ከዚህ ወዲያ ምን ልሁን? አልነገርከውም። ብትነግሮ ኖሮ እንደዚህ አትሰድበኝም ነበር። እናጨቃጨቅ መሄድ ለማዳ አይደለ? ሂድ እኮ ዘላለም ስናገር ወደ መሄድ ነው ሄደ። እና ታዲያ ስለማታከብረኝ አረብ ስቶን ብታሰድበኝ እንዴ? ለዝናዝናሽ አው መሄድ እንደሆነ ለማዳ ነው። ሂድ መሄድ ለማዳ ነው። ስትመለስ ደግሞ እኔ ዘካሽ እንዳለኝ ምን ሆነ ሰውዬው? ፍቅር ፍቅር፣ ጭራሽ እኮ የሞተ ሰው መሰልክ። ተነስና ቁርስ ሰርቻለሁ። ቁርስ ብላ ቁርስ ብላ። እኔ ለፈኝ ራሴን አሞኛል። ራሴን አሞኛል? እሺ እኔ እኮ አንተ ትበላለህ ብዬ እኮ ነው ቁርስ ያዘጋጀሁት። በል ተነስ ተነስ። አንተ ግን ምን አይነት ሰካራ ነህ? ምን ሰካራ? አዎ ለአንቺ ብዬ ይቻላል ነው የጠጣሁት። እናንተን ያልኩት እኔ ሱስ ኖሮብኝ ነው እንዴ? ለአንቺ ብዬ አታፍርም እንዴ? እኔ እኮ ስለሚስቱ ሂድና ሰውየውን ንገረው አልኩ እንጂ ይሄን ወገን ነጋዴ እኮ በገንዘባችን ስትጋብዘው አምሻል አልኩ። እኔ በቃ ወና ጭቅጭቅኝ ራሴን አሞኛል አልኩሽ። ደግሞ ስማ፣ ዛሬ ስመጣ ይሄን ሽበትህን አጥፍ ተጠብቀኝ፣ ቀለም ቀባ ብያለሁ። ከፀጉሬ ጋር ደግሞ ምንድን ነው ያለሽ ችግር? በቃ እኔ ተናግሬ ያለሁ ስማ እንጂ አሁን ከዚህ ሰውነት ላይ አንተ እንደው ትጠጣለህ እንዴ? ደግሞ ጭራሽ አልበላም ትለኛለህ። በልተህ እንደዚህ ከሆንክ ለነገሩ፣ በልተህ እንደዚህ ከሆንክ ባትበላስ ቢቀርስ እንዶ ማት ብላሽ እንተኛ። በቃ ነግሬያለሁ። እሱ ሽበትን ምን ነግሬያለሁ። ይሄ መጠጥ መጠጣት ግን በጣም ተደጋገመ። አሁን ግን ሳስበው ይወድዬ መጠጡ ምክንያት ይመስለኛል። ለምን ትጠጣለህ ስለው ምክንያቷን እኔን አደረገ። ይኸውልሽ እንደሱ ከሆነ ደግሞ አሁን ሲመጡ ታያቸዋለሽ፣ የውሸት የተጣላ ሲመስሉ። ቆይ ታያቸዋለሽ አሁኑ። እኔ ግን ዝንሽ መጠጡን የሚተውበት ዘዴ ከኔ አለ። አለሙዬ እንዳረሰ አረሳብ አንተ እንዳትረሳ ያደ አንተ ጋር የለችም? የለችም። ዝናሽስ? ኧረ እሷም የለችም። አልመጣችም ወይ? ታምር፣ ይኸው ስልኳን ብቀጠቅጥ ብቀጠቅጥ ስልኳን አታነሳም። ይኸው ለእኔም አታነሳም። ከጠዋት ጀምሮ እየደወልኩኝ ዴኒ። ምንድን ነው አማራጮች?
እኔ ቆይ ባመት ባል መንደር ቤቱን ጥሎት የት ነው የሚሄዱት? ይኸውልህ አሁን ያለን አማራጭ አንድና አንድ ነው። ሁለቱንም ያሉ ቤተሰቦቻቸው ጋር ወይንም ደግሞ ጓደኞቻቸው ጋር መፈለግ ይሻላል። እነዛ ብናል ይሻላልና በቃ እንሂድ። ጋር የት ብለን ነው ሻውን የምንፈልጋቸው? በገዛ እጅ አሳይቼ ጉድ ትስራኝ እንዴ? ዛሬ እንደምንም ብላ ትምጣ እንጂ ከእንግዲህ በኋላስ እንዲህ በፍጹም አይለምደን። አረ እንደው ፈጣሪ የዛሬን ከዚህ ጉድ ያወጣኝ። ሁለተኛ መጠጥ የመመሰበት ደረሻ ነው። እኔ ዛሬም ከዚህም ከዚያም ብላ ትምጣ እንጂ ነገ ጠዋቱን ሁለታችንም ትምህርታችንን እንቀጥላለን። ግድ ምን አባት ምስላ ራሳችንን ጎርተን እኮ ነው እኛ ዝንዬዋ በጣም ደስ ይላል። አጠጭ እንጂ እንዴ አጠጣለም። ከዚህ በኋላ ግን እሙች ዝንዬ፣ እኔና አንቺ ምንም ያጣላል አይደለም። ምንድን ነበር እንደዛ ግን የሚያጣላል? እውነት ይኸው ፕሮሚስ፣ ከዚህ በኋላ በፍቅር በፕሮግራም አዘን። አዎ ሰዓቱ ይሄ ወይኔ ጉዴ። ፍቅሩ ደጋግሞ ደጋግሞ ደውላለች። እኔ ግን እኮ ስልኬን አላመጣሁም። አላመጣሽም? አይደለም ሲጠራ ለምን ውሎ አያድርም? ይሄን አላሰብኩትም ማለት ፖርሳይ ውስጥ ስለነበር ዝም ብዬ ይዤው መጥቻለሁ። ጭሜው ዛሬ አንተ የምታደርገው ነው ያደርጋለሁ። አንቺ ደግሞ እንደዚህ ጠፍተህ ታሪፍ ነገር ነው ወደራል። እኔም ዛሬ መጀመሪያዬ ነው። አይደለም ድርርርርር የኔ እኮ ቤት እየጮኸ ነው እየጮኸ ነው ያገኘዋል። ቤታችን ነው። ማን ነው እሱ? ጉዴ! ኧረ በደል ይፍ ይድስት በአውደ ዓመት ዋዜማ እኛ ማስጨነቅ ለምን አስፈለገ? ያስፈለገበት ምክንያት ምንድን መሰላችሁ? የእኛን ጭንቀት እንድትረዱ፣ እኛ ደግሞ የእናንተን መዝናናት እንድናይ። ስለዚህ ወይ እናንተ ወደ እኛ ጓዳ ትገባላችሁ፣ እኛ ወይ ወደ እናንተ መዝናናት እንገባና በቃ ይሄን ደግሞ ዛሬ በዓመት በዓሉ ኮምፕሮሚስ ያደርጋል። ያላችሁን ሁሉ እናደርጋለን። ፕሮሚስ ያደርጋል። ስለዚህ አንቺም ወደ ባልሽ ፕሮሚስ ተሰደድ። በቃ በጋው ዓመት አይደለ? አንቺም ወደ ባልሽ፣ እኔም ወደ ባሌ።